ሰላም ክብሯን የቪዲዮአችን ተከታታዮች፣ በዚህኛው የቲቶሪያል ክፍል የምናየው በባለፈው በቀጠለ ኢታፕስ ቲቶሪያል ይሆናል። ሶ ኢታፕሱን እንከፍተዋለን። ባለፈው ካቆምንበት ነው የምንቀጥለው። በባለፈው ክላስ ስቴርኬዝ ሞዴል አድርገን ነበር የቆምነው። ሶ በዚህኛው ክላስ ደግሞ ሎድ ታይፕሶችን እና ሎድ ኮምቢኔሽኖችን እንዲሁም ደግሞ ሎዲንግ እንዴት እንደሚሰራ እናያለን። ሶ በባለፈው ክላስ ስቴርኬዝ ሰርተን ሞዴል አድርገን ስናቆም አንድ ነገር አልሰራንም ነበር። እሱም እዚህ ጋር ላንዲንግ ቢም አልሰራንም። ወይም ማየት ከፈለጋችሁ ባለፈው ባሳየኋችሁ መልክ ሬንደር አድርጋችሁ ይዩት። ለምሳሌ ይህኔ ሾርትከት ኪው ኮንትሮል ፕላስ ኪው ሆኖ እናንተ የራሳችሁን ታውቁታላችሁ። በየራሳችሁ ይዩት ሬንደሩ። ሶ እዚህ ጋር መታችሁ ላንዲንጎቹን ብታዩቸው እዚህ ጋር ቢም የላቸው። ስለዚህ እነሱ ነገሮች ማስተካከል መቻል አለብን። ረስተነው ነው በባለፈው። ስለዚህ ፕላን ላይ ኒድ እና ሪፈረንስ ወይም ላንዲንግ ዋጋ ኒድ ኦኬ እንበል። ስለዚህ ሁሉም ላንዲንግ ላይ እንዳያስቀምጥልኝ ዋን ስቶሪ ነበረውን ኦል ስቶሪ እናርጋት። ጀስት ኦል ስቶሪ ካልን በኋላ እዚህ ጋር ኪክ ድሮፕ ቢም እንጠቀም። ከአንዱ የቢም ክሮስ ሴክሽን ከሞላ ነው ውስጥ አንዱን እንጠቀም። ቢም 25 በ30 ተመሳሳይ አድርገ ነው። በዚህ መልክ ሙሉን እናስቀምጥ ማለት ነው። ሌላ የማንፈልገው ቦታ አስቀምጠው ሊሆን ስለሚችል ቼክ ማድረግ አለብን። ቢሙን ለምሳሌ ካያችሁት ወይም ኮንትሮል ኪው ብለን እዚህ ጋር ብናየው ለምሳሌ እዚህ ጋር አንፈልገውም ላንዲንግ ተቀምጧል። ስለዚህ እሱን ማጥፋት አለብን። ቻትና እቺን ፓርት ማጥፋት አለብን። ስናጠፋ ግን መጀመሪያ ዋን ስቶሪ ብለን ነው ሰሌክት ማድረግ ያለብን። ዋን ስቶሪ አድርገን ሲነክተን እናጠፋለን። ያለበለዚያ ሙሉን ላንዲንግ የሰራነውን ላንዲንግ በጠቅላላ ያጠፋብናል ማለት ነው። ሶ ደግመን ሬንደሩን ብናየው እዚህ ጋር መተን ብናየው ካያችሁት አሁን ቢም አላቸው ሁሉም ጋር። እዚህም ጋር ቢም አለ፣ እዚህም ጋር ብንመጣ ቢም አለ። ስለዚህ በዚህ መንገድ ማየት ትችላላችሁ ማለት ነው። ሶ ላንዲንጋችን ከጨረስን በኋላ ወደ ሎድ ታይፖች ስንሄድ ዲፋይን እናደርጋለን ሎድ ታይፖችን። ያው ሜይንሊ ሬዚደንሻል ቢልዲንግ ላይ የሚቀመጡት ዴድ እና ላይቭ ሎድ ናቸው። ያው ኢታፕስን በራሱ ዴድ እና ላይቭ ሎድን ራሱ ዲፋይን ያደርጋቸዋል። ዲፋይኑን ለማየት ዲፋይን ውስጥ ሄዳችሁ ሎድ ፓተርን የሚላለ ሎድ ፓተርን ላይ ትሄዳላችሁ። እዚህ መታችሁ ዴድ እና ላይቭ የሚላለ ዴድ ሁሌም ሰልፍ ዌት መልቲፕላየሩ አንድ ይላል። ካያችሁት አንድ ማለት የቢልዲንጉን ሰልፍ ዌት ወይም ደግሞ የሳለው ሞዴል ያደረግነውን ብቻ፣ ያልሳለው ግን ካልኩሌት አይደረግም። ግን ድሮ ያደረግናቸው በጠቅላላ ቢም፣ ስላብ፣ ኮለን፣ ባልኮኒ ሊሆን ይችላል፣ ስቴርኬዝ ሊሆን ይችላል፣ ሁሉንም የእነሱን ሰልፍ ዌት ራሱ ሶፍትዌሩ ካልኩሌት ያደረግልናል ማለት ነው። ያልሳላቸውን ለማለት ለምሳሌ እዚህ ጋር ስቴር ኬዙን ብታስተውሉት እዚህ ስቴሩን ብታዩት እዚህ ጋር የሳለው ስቴር ኬዝ ፍላይቱን ነው። ወይም ትሬድ እና ራይዘሩ እዚህ ላይ የለም፣ አልሳለም። ስለዚህ ትሬድ እና ራይዘር ሰልፍዌቱን አይሰራልንም ማለት ነው ሶፍትዌሩ። ግዴታኛ ራሳችን የትሬድ እና የራይዘሩን ሰልፍዌት ካልኩሌት አድርገን ማስገባት ይኖርብናል ማለት ነው። ያንን ማስታወስ ይኖርባቸዋል። ሌላው ላይቭ ሎድ ዜሮ ነው ማለት እኛ ከማኑዋል ላይ እያነበብን የምናስገባው ውጤት ስለሆነ ነው ማለት ነው። ሶ ይህን ካስቀመጥን በኋላ እኔ ብዙ ጊዜ ጥሩ መንገድ ብዬ የማስበው በኋላ ለሪፖርቲንግ እንዲመች ዴዱን ለሰልፍ ዌቱ እንጠቀመው እና እዚህ ጋር መተን ሌላ ለምሳሌ ፓርቲሽን የሚባል ስላብ ላይ የሚያርፋለ ፓርቲሽን ብለን መክፈል እንችላለን። ፓርቲሽን ዎል ብለን ፓርቲሽን ዎሉ ያው ዴድ ማለት ትችላላችሁ። ግን ከዴድ ጋር ለመለየት ማለት ዴድ ካላችሁት አንድ ያደርግባቸዋል ሰልፍ ዌት መልቲፕላየሩ። ያው አክቹዋሊ ይህን ዜሮ ማድረግ ነው ከፈለጋችሁ፣ ምክንያቱም እኛ ሰርተን ስለምናስገባው ፓርቲሽን ዎል ራሱ እንዲሰራው አንፈልግም። ፕላስ ራሱ መስራትም አይችልም፣ ምክንያቱም እዚህ ላይ ፓርቲሽን ዎል አልሰራንበትም። ስላልሰራን መስራት ስለማይችል ያው ዜሮ አድርገን አድ ማድረግ ይቻላል። ግን ሌላኛው ጥሩ ብዬ የማስበው መንገድ ታይፑን ዴድ የነበረውን ሱፐር ዴድ እናደርገዋለን። ያው ነው ሱፐር ዴድም ዴድም ዴድ ሎድ ነው። ግን የሚለየው ሱፐር ዴድ ከሆነ እኛንን ካልኩሌት አድርገን የምናስገባው ባይ ዲፎልት፣ ዴድ ከሆነ ዲፎልቱ አንድ ነው። ሰልፍ ዌት መልቲፕላየሩ አንድ ነው ማለት ደግሞ ሶፍትዌሩ ራሱ ካልኩሌት አድርጎ ያስገባልናል ማለት ነው። ሶ ጀስት ፓርቲሽን ዎል ብዬ
እኔ በሱፐር ዴት አድባረክ ፕላስ ሌላ ደግሞ ለሌሎቹ ዋሎች ደግሞ ስላብ ላይ ከሚያርፉት ውጪ ወይም ቢም ላይ የሚያርፉ ዋሎች አሉ ለእነሱ ደግሞ ጀስት ዋል ሎድ ብዬ ብጽፍ ዋል ሎድ ብዬ ብጽፍ እችላለሁ። ዋል ሎድ ያው ሱፐር ዴት ነው አድ። ስለዚህ ፓርቲሽን አለኝ ዋል ሎድ አለኝ። ከፈለጋችሁ አሁን ፊኒሽንጎቹ የፊኒሽንግ ማቴሪያል ለማስገባትም ከፈለጋችሁ ፊኒሽንግ ሎድ ብላችሁ መጻፍ ትችላላችሁ። እንደናንተ እንትን ነው። ከፈለጋችሁ ደግሞ አንዱ ዴድ ሎድ ላይ ማካተትም ትችላላችሁ። እኔ ለምሳሌ ፊኒሽንግ ሎድ ብዬ ለብቻው አድላክ ፕላስ ሩፍ ላይ ያለው ሎድ በጣም ይለያል ከሌሎቹ ሎዶች። ስለዚህ ሩፍ ሎድን በለው። ሩፍ ሎድ ያው እኛ ጋር ሩፍ አይደለም ያው እንትን ቢሆንም ከላይ መዝናኛ ነገር ቢሆንም እንደ ሩፍ እንቁጠረው እና ከላይ ያለው ሎድ ላይ ላይ ፓርቲሽን ስለሌለ ይለያል ሎዱ። ስለዚህ ሩፍ ሎድ ብላችሁ ማስገባት ትችላላችሁ። አድን በሎ ሶ በኋላ ግን አሳይን ስናደርግ እነኝን ነገሮች መጠቀም አለብን። እነኝን እየተጠቀምን አሳይን ማድረግ አለብን። ያንዱን አንዱ ላይ ከጫን ነው በኋላ ሪፖርቲንግ ላይ የፊኒሽንግ ሎድ በፓርቲሽን ወል ስም ከጫን ነው የፊኒሽንግን ብቻ አሳየኝ ብንለው አያሳየንም፣ ምክንያቱም ከዛ ጋር ስለተደባለቀ ማለት ነው። እሱም መጠንቀቅ መቻል አለብን። ሌላው ያው ለዚች ለጂ ፕላስ ቱ ቢልዲንግ ለጂ ፕላስ ቱ ሬዚደንሻል ቢልዲንግ ሞስት ፕሮባብሊ አርዚ ኪዩክ አያስፈልገው። አርዚ ኪዩክ ማስገባት ኢኮኖሚካል ስለማያደርገንም ነው አያስፈልገውም። ግን ቢያስፈልገው ማለት በሌላ ኤግዛምፕል ወይም ትንሽ ተለቅ ያለ ቢልዲንግ ይዘን በሌላ ኤግዛምፕል አርዚ ኪዩክም እና ዊንድ ሎድን ማየታችን አይቀርም። ግን አርዚ ኪዩክ መጨመር ከፈለጋችሁ ጀስት እዚህ ጋር ኢኪዩ ያው አርዚ ኪዩክ በሁለት አቅጣጫ ነው የሚመጣው፣ በኤክስ እና በዋይ አለ። በኤክስ ሆኖ ራሱ በሁለት አቅጣጫ ነው፣ በኔጌቲቭ ኤክስ እና በፖዘቲቭ ኤክስ አለ። በዋይም በኔጌቲቭ ዋይ እና በፖዘቲቭ ዋይ። ሶ አድ ስታደረጉ ወይ አራት ታደረጋላችሁ፣ ወይም ማይነስ ኤክስ ፕላስ ኤክስ ማይነስ ዋይ ፕላስ ዋይ፣ ወይም ደግሞ ኢኪዩ ኤክስ እና ኢኪዩ ዋይ ብለን ግን ዳይሬክሽናል ፋክተሩን በኔጌቲቭም በፖዘቲቭም ኤክሱ በኔጌቲቭም በፖዘቲቭም እንዲያስብ ወይም ልክ እንደዛው እያደረግን መስራት እንችላለን። ጀስት ኢኪዩ ኤክስ ብላችሁ ታይፓችን ያው ሲዝሚክ ነው የሚሆነው። ስለዚህ ሲዝሚክ እዚህ ጋር ታደርጉታላችሁ። አውቶ ላተራል ሎዳችን ያው ከፈለጋችሁ የሚቀርበን ኢሮ ኮድ ነው። ኢሮ ኮድ ማለት ትችላላችሁ። ከፈለጋችሁ ደግሞ ዩዘር ኮፊሽንት ማለት ትችላላችሁ። ዩዘር ኮፊሽንት ካላችሁ ግን ቤስ ሺር ምናምን ራሳችሁ በእጃችሁ ካልኩሌት እያደረጋችሁ ነው ኢንፑት የምታደርጉት ማለት ነው። ፕሮግራም ዲተርማይንድ አይሆንም፣ ዩዘር ኮፊሽንት ነው የሚሆነው ወይም ተጠቃሚው ነው ማስገባት ያለበት ማለት ነው። ሶ የፈለጋችሁትም መጠቀም ትችላላችሁ እዚህ ውስጥ። ሌላኛው ደግሞ እዛው ጋር ዊንድ የምታስገቡ ከሆነ በተመሳሳይ መንገድ እዚህ እስቲኛው ታይፕ ከፍታችሁ ጀስት ዊንድ ላይ ታደርጉታላችሁ። አውቶላተራል ሎዱን ከፈለጋችሁ ዩቢሲ የሚለውን መጠቀም ትችላላችሁ። ያው ብዙ ጊዜ ፋሚሊየር ነው ዩቢሲ። ከፈለጋችሁ ደግሞ ዩዘር ሎድን መጠቀም ትችላላችሁ፣ ወይም ራሳችሁ የተወሰኑ ካራክተሮችን ካልኩሌት እያደረጋችሁ ታስገባላችሁ ማለት ነው። በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሶ ይህንን ከሰራችሁ በኋላ ጀስት ኦኬ ነው የምንለው። ያው እዛ ጋር ያለውን ኢግኖር እናድርገው ወይ ነው የሚለው የስ ንበለው። ሶ ከፈለግን ቼክ ለማድረግ ዲፋይን ውስጥ ገብተን ሎድ ፓተርን ስንገባ ሁሉም የፈለግናቸው አድ ተደርገዋል ማለት ነው በዚህ መንገድ። ስለዚህ እንውጣና ቀጣይ ሎዳችን ዲተርማይን ካረግን በኋላ የሚቀጥለው ሎድ ኮምቢኔሽን ነው። ሎድ ኮምቢኔሽን በሁለት አይነት መንገድ ይሰራል። አንደኛው በአውቶማቲክ ሎድ ኮምቢኔሽን ነው። ሁለተኛው ደግሞ ማኑዋል ሎድ ኮምቢኔሽን ነው የሚባለው። ሎድ ኮምቢኔሽን እዚህ ዲፋይን ስከተል ሎድ ኮምቢኔሽን የሚላለ እዛ ውስጥ እንገባለን። ሎድ ኮምቢኔሽን ላይ ከገባም በኋላ ይሄ ሎድ ኮምቢኔሽን ቅድም እንዳልኳችሁ ሁለት አይነት ነው። አንደኛው አውቶማቲክ ነው፣ አንደኛው ደግሞ ማኑዋል ነው። ማኑዋል የሚባለው ራሳችን የምናስገባው ነው። አውቶማቲክ የሚባለው ደግሞ ራሱ ከኢሮ ኮድ ላይ ኮምቢኔሽን በማውጣት የሚያስገባው ነው። ሁለቱንም መንገድ ላሳያችሁ። ሶ አውቶማቲክ ሎድ ኮምቢኔሽን የምንጠቀም ከሆነ እዚህ ጋር አድ ዲፎልት ዲዛይን ኮምቦ እንለዋለን። ይህን ከነካም በኋላ የምንሰራው ምንድን ነው የሚለውም ማወቅ አለባቸው። አሁን እኛ የምንሰራው ሬንፎርስድ ኮንክሪት ነው። ስለዚህ እዚህ ጋር መጣችሁ ኮንክሪት ፍሬም ዲዛይን ነው። ስለዚህ ስቲል ከሆነ ስቲል ነው፣ ኮምፖዚትም ከሆነ ኮምፖዚት፣ ሁሉንም ሺሮልም ስላብም ከሆነ የየራሱን ክሊክ ታደርጋላችሁ ማለት ነው። እኛ ለምሳሌ የምንሰራው ኮንክሪት ፍሬም ዲዛይን ነው። ስለዚህ
concrete frame design mark arken okay sinnal endemtet load combination yotallena lemsale ihin modify varago kayachut date load yo malet hulet aynet load combination ochin innayallen aw bezi be date load na be live load case och gize we marzikix ayno malenno yo load combination ochin indatagale yo sost adel mikefelut yo sost ikefelalu ultimate alle serviceability alle ሶስተኛው ደግሞ ኢንቫይሮንመንታል ኮምቢኔሽን ይባላል which is rsqik እና windload ማለት ነው። በእኛ ኬዝ ግን ሚኖረን ultimate እና serviceability combination ነው። ultimate combination ያው 1.35 day load ሲደምር 1.5 live load ነው ማለት ነው። serviceability ደግሞ ሲሆን factor ዲያል ተደረገ ወይም ደግሞ በfactor ያልተባዛ ነው። ስለዚህ day load ሲደምር live load ይሆናል ማለት ነው። ያው አልቲሜት ኮምቢኔሽን ማለት በሌላ ስሙ ፋክተር ነው ወይም ደግሞ በሆነ ፋክተር የተባዛ እንደ ማለት ነው ሶ ያ ነው ስለዚህ እዚህ ጋር ካያችሁት ይሄ አልቲሜት ነው እዚህ ጋር ዴት 1.35 እነኚህ ፓርቲሽንን ጎልም ፊኒሺንግን ምሩፍም ያው ሱፐር ዴት ናቸው ማለት ዴት ስለሆኑ በ1.35 ይባዛሉ ላይቭ ሎድ ደግሞ በ1.5 ይባዛል ማለት ነው አሁን እኛ ጋር አዲሱ ኮድ ይሄንን ነው ማለት በራሳችሁ አድ ማድረግ ከፈለጋችሁ ደግሞ ይሄን ዲሌት እናደርገውና እዚህ ጋር ነው የራሳችንን አድ new combo ነው so ለምሳሌ መጀመሪያ ultimate እንፍጠር ultimate load combination linear add ነው ማለት ያው መደመር ነው ማለት ነው ለብትሰጡት ነገር ይደምራል ማለት ነው so እዚህ ጋር መጣችሁ date እና እዚህ ጋር ጭኗ live አለች ይሄ ኮዴዱ 1.35 ነው live ደግሞ 1.5 ነው plus add ያረጋል ሁሉንም ኤዲት ታይፖች እናስቀባለን ማለት ነው ፓርቲሽን አለ ጓል አለ ፊኒሺንግ አለ ሩፍ ላይም አለ ሩፍ ሎድም አለ ስለዚህ ሩፍ ሎድ አለ ፊኒሺንግ ሎድ አለ ጓል ሎድ አለ ፓርቲሽን አለ ላይቭ አለ ዴት አለ ሶ እዚህ ጋር መተን 1.35 ዴት ስለሆኑ 1.35 ናቸው እነኚህ እናስቀባለን ማለት ነው እነኚህ ካስቀባን በኋላ just okay እንላለን so እንደምታዩት ultimate የሚባል ሎድ ኮምቢኔሽን ፈጠረ አሁን ማድኒው ብለን serviceability ወይም service ብዬ ጻፈው service load combination ብለን እናስብ ያው linear add ነው ለሱም add እናረጋለን ግን factor ይላቸው ወይም ደግሞ just unfactored ነው ይሄ serviceability ስለዚህ factorራቸው አንዳንድ ነው የሚሆነው ማለት ነው ስለዚህ እንዳንረሳ በዚህ መልክ እናስቀምጣለን ይሄ ሁሉ ሎድ ፓተርን ውስጥ ማስገባታችን ቀደም ተቀቡን ነገራችሁ ነው ዲስአድቫንቴጁ ደግሞ እዚህ በእንትን ጊዜ በሎድ ኮምቢኔሽን ጊዜ ሊረሱ ይችላል በተለይ ደግሞ አርዝኪት ነው ዊንድ ካለ በጣም ብዙ ነገሮችን መደመር ስለሚኖርብን ልንረሳቸው እንችላለን በጣም መጠንቀቅ ይኖርብናል እንደዚህ ምን ደረደር ከሆነ ማለት ነው so just did in a live blinking ካረግን በጣም በቀላሉ ሁለት ነገር ነው define ማድረግ ያለብን ካልቲሜትስ ማለት ነው ይሄንን መጠንቀቅ ይኖርብናል okay እንላለን so እንደምታዩት ሁለት ultimate እና serviceability የሚባል load combination ፈጥረናል አንድ ሶስተኛ load combination ደግሞ ያው envelope የሚባል ነገር አለ ብዙ ጊዜ የተላለቀ ቢልዲንጎች ሲሰሩና አርዝኪክ ያላቸው load combinationዎች ሲኖሩ በጣም ጠቃሚ ነው እናየዋለን ሌላ ጊዜ ግን ምንድነው ሐሳቡ ለምሳሌ 10 ሎድ ኮምቢኔሽን ካለን ካሰው ትልቁን ስለምንወስድ ትልቁን ሎድ ኮምቢኔሽን ወይም ደግሞ ትልቁ የሚመጣው ሞመንት ስለምንፈልግ 10ሩንም ቼክ ማድረግ ይጠበቅብናል ማለት ነው ግን 10ሩንም ቼክ እንዳናረግ ኢንቨሎፕ መጠቀም ይቻላል ኢንቨሎፕ ማለት እንደ ፖስት አስቡት 10ሩንም ሎድ ኮምቢኔሽን እዛ ኢንቨሎፕ ውስጥ እንከታለን እዛ ኢንቨሎፕ ውስጥ ከከተትን በኋላ መጨረሻ ላይ ካናሊሲስ በኋላ ራሱ envelope maximumውን እና envelope minimumውን ይሰጣናል ማለት ነው በቀላሉ envelope maximumማችንን ይዘን መሄድ እንችላለን ማለት ነው ያ ነው ጥቅሙ envelope ለምሳሌ እኔ ለነኝ envelope በሰራለው ለቱ add new ብዬ እዚህ load combinationአችንን env ነው envelope ለማለት ነው combination typeአችን add አይደለም መደመር አይደለም just የሚሆነው envelope ነው ይላል envelope የሚላለን envelope እናረጋዋለን so እዚህ ጋር መተን load patternዎች ሳይሆኑ combination ነው የሚለው ultimate እና serviceability ስለዚህ ultimate እና serviceability ብቻ እናስቀባለን ስኬል ፋክተሩ አንድ አንድ ነው ምንም የሚባዛ ነገር የለም ብቻ ከሁለት አንዱ ትልቁን ይሰጠኛል ማለት ነው so ሁለቱን ካስቀባን በኋላ okay እንላለን ለነኛ ያስፈልግም ግን እንደማሳየት ነው envelope
ሶ ይሄንን አድ ካረግን በኋላ ኦኬ እንላለን። ሶ በዚህ መንገድ ኢንቨሎፓችንን ሎድ ኮምቢኔሽናችንን መፍጠር እንችላለን ማለት ነው። ሌላው ዲያፍራም እንፈጥራለን ኦር ዲያፍራም ዲፋይን እናደርጋለን። ዲያፍራም ያው ብዙ ጊዜ አርዝ ኪክ ሲኖር በጣም አስፈላጊ ነው ዲያፍራም። ምክንያቱም አንደኛው የዲያፍራም ጥቅም ምንድን ነው? ላተራል ሎዶችን ወደ ቨርቲካል ሬዚስቲንግ ኤሌመንት ትራንስፈር ያደርግልናል ወይም ደግሞ ትራንስሚት ያደርግልናል። ያ ቨርቲካል ሬዚስቲንግ ኤሌመንት ኦፍ ስትራክቸር የሚባሉት ደግሞ ለምሳሌ እንደ ሺር ዎል ሊሆን ይችላል፣ ፍሬም። ያው እናንተ አርዝ ኪክን ለመከላከል የምትጠቀሙባቸው ሜትዶች አሉ። ሺር ዎል ሊሆን ይችላል፣ ብሬስ ሊሆን ይችላል፣ ወይም ፍሬም ሲስተም ሜትር ሊሆን ይችላል። ሶ ፍሬም ሲስተምም ሊሆን ይችላል፣ ሺር ዎልም ሊሆን ይችላል። ሶ ይሄ ዲያፍራም ከላተራል የሚመጣው ሎድ ተቀብሎ ትራንስሚት ያደርግላቸዋል ወደ ቨርቲካል ሬዚስቲንግ ኤሌመንት ማለት ነው። ወይ ወደ ሺር ዎል ወይ ወደ ፍሬም ወይ ደግሞ ወደ ሌሎች ሬዚስቲንግ ሲስተም ትራንስፈር ያደርግላቸዋል ነው። ያው ዲያፍራም በፕሮፐርቲው እንደ ስላብ ነው። ሶ ላተራል የመጣው ሎድ ትራንስፈር ያደርጋል ወደ ቨርቲካል ሬዚስቲንግ ሲስተም። ሌላኛው ደግሞ ዲያፍራም ሌላኛው ጥቅም ደግሞ ያው ድሮ ስናደርግ ቢም ለብቻ፣ ኮለን ለብቻ፣ ስላብ ለብቻ፣ ሌሎቹም ለየብቻ ነው የሰራ ነው። ሶ ዲያፍራም በፈጠርበት ሰዓት እነሱን ለየብቻ የሰራናቸውን ነገሮች ዩኒየን ይፈጥርልናል። ዩኒየን ማለት አንድ ላይ ያደርግልናል፣ ያደባልቅልናል ለማለት ነው። ምንድን ነው ጥቅሙ? ማደባለቁ ምንድን ነው ጥቅሙ መሰላችሁ? ለምሳሌ በኋላ አናሊሲስ ሰርታችሁ ከጨረሳችሁ በኋላ ስታርት አኒሜሽን የሚባል ነገር አለ፣ ወይም ያንን ዲስፕሌስመንት ኦር ዲፍሌክሽኑን በአኒሜሽን እንዲያሳያችሁ ማድረግ ትችላላችሁ። በአኒሜሽን እንዲያሳያችሁ ስታረጉ እስላቡን ለብቻ፣ ኮለኑን ለብቻ፣ ቢሙን ለብቻ ነው እንትን የሚያደርገው አኒሜት የሚያደርገው ወይም ለየብቻ ዲስፕለስ ያደርጋሉ እንደማለት ነው። መሆን ያለበት ግን አንድ ላይ ነው ዲስፕለስ እንዲያደርጉ የሚፈለገው። ስለዚህ ዲያፍራም መጠቀም ለሱም ችግሮች ይቀርፍልናል ማለት ነው። ሶ በቀላሉ ዲያፍራም አድ ለማድረግ በኋላ ነው አሳይን የምናደርገው። ሎድ ምናምን ከጫንም በኋላ አሳይን እናደርገዋለን። ግን ዲፋይን ለማድረግ ዲፋይን ውስጥ እንገባለን። ዲፋይን ውስጥ ከገባም በኋላ ዲያፍራም የሚልጋ እንሄዳለን። ዲያፍራም እንላለን። ዲያፍራም ካልን በኋላ አሁን በዲፎልት ዲዋን አለ። ያው የምንሰራው ለየፍሎሩ ለየብቻ ነው። ለግራውንድ ለብቻ፣ ለፈርስ ለፍሎር፣ ለሰከንድ እና ለሩፍ ብለን ነው የምንሰራው። ስለዚህ አራት ዲያፍራም ያስፈልገናል። ቻ እንዳለች አድ ኒው እንላለን። ያው ሬንፎርስድ ኮንክሪት የምንሰራ ከሆነ ሪጅድ ነው የምንጠቀመው። ብዙ ጊዜ ሪጅድ ናቸው። ስለዚህ ሪጅድ እንጠቀማለን። ዲቱ ዲስሪ እና ዲፎር ወይም ግራውንድ ፈርስት ሰከንድ እና ሩፍ ለማለት ነው። ስሙ መቀየር ትችላላችሁ እናንተ፣ ምንም ችግር የለውም። ከፈለጋችሁ ይህንን ግራውንድ እንዲሆን ጂ ማለት ትችላላችሁ። ይህንን ደግሞ ፈርስት ፍሎር፣ ይህን ደግሞ ሰከንድ። እችን በአጭሩ ልንጻፍኳቸው ሩፍን በላት። ሶ በዚህ መንገድ ዲያፍራማችንን አድ ማድረግ እንችላለን ማለት ነው። አት ዘንድ ይህንን የፈጠርነውን ዲፋይን ያደረግነውን ፕሮፐርቲ አሳይን እናደርጋለን ማለት ነው። ሶ በዚህ መንገድ ዲፋይን ማድረግ እንችላለን ማለት ነው። ሶ በዚህ ሜትድ መስራት እንችላለን ማለት ነው። ሶ ስለነበረን ቆይታ በጣም አመሰግናለሁ። ጥያቄ ካላችሁ ኮሜንት ላይ ጻፉ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ባባይ